ወደ ሌላ ሐሳብ እንዝለል አሁን ፈጠን ይያል እንሄዳለን ነብዩን ባቆም ያየው ሸክም ይሄ ነው አቤቱ እኔ ስጮህ የማትሰማው እስከ መቼ ነው ስለ ግፍ ወደ አንተ እጮሃለሁ አንተም አታድንም በደልንስ ስለምን አሳየኸኝ ጠማምነትንስ ስለምን ትመለከታለህ ጥፋትና ግፍ በፊቴ ነው ጠብና ክርክር ይነሳሉ ስለዚህ ህግ ላልተዋል ፍርድም ድል ነስቶ አይወጣም ኃጢአተኛ ጻድቅን ይከባልና ስለዚህ ፍርድ ጠማማ ሆኖ ይወጣል ጌታ ይባርክ መጽሐፉ ሲጀምር ምንድን ነው የሚለው የማን ሸክም ነው የሚለው የእንባቆም ሸክም እግዚአብሔር ለእንባቆም ያሸከመው ሸክም ይላል እግዚአብሔር ለእንባቆም ያሸከመው ሸክም አይልም የእንባቆም ሸክም ሲጀምር ገና ምንድን ነው ያለው እኔስ ጮህ አንተ የማትሰማው እስከ መቼ ነው እያለ ነበር የጀመረው የተናገረው አንዳንዴ ሰው በጸሎት ሆኖ ትክክለኛ ባልሆነ ሞቲቭ ስለ ጮህ በነገሮች ላይ እግዚአብሔር ሳያሸክመው እግዚአብሔር ይሄን ሸክም አሸከመኝ እግዚአብሔር ያሸከመኝ ሸክም እያለ ይጮሃል አይደለም አሁንም ባቆም እንደዚህ ሲጮህ ምናምን የሚሰማው ሰው አቤት ይሄ ሰው እስራኤልን ተሸክሞ አቤት የተሸከመው ሸክም በእግዚአብሔር ፊት መጽሐፍ ቅዱስም ይለው የእንባቆም ሸክም ነው የሚለው መጽሐፍ ቅዱስም ብዙ ቦታ መርምሬ ለማየት ሞክሬያለሁ እግዚአብሔር ለነቢያቱ ራሱ ያሸከማቸው ሸክም ነበር ለምሳሌ አንዱ ማን ነው ከነቢያት መካከል ትልቅን ሸክም የተሸከመ ኤርሚያስ እንባቆም ይሄን በማለቱ በእግዚአብሔር ፊት ትልቅ መንፈሳዊ ነገር የተናገረ ነው የሚመስለው ምን በማለቱ እኔ ጸልያለሁ እኔ ጮሃለሁ አንተም አትሰማም ስላለ ኃይለኛ መንፈሳዊ ነገር እየተናገረ ያለ ነው የሚመስለን በእግዚአብሔር ፊት ሸክምን ተሸክሞ ነብዩን ራሱን ረፍት የሚነሳው ነገር ምንድነው? ምንድን ነበር ረፍት የነሳው ነገር? ለምንድነው ይሄን ያለው? የእግዚአብሔር ዝም ማለት መልስን አለመመለስ የግፍ መብዛት የችግሮች መብዛት ነበር ቀደም እንዳልኩት መጽሐፉን ገና ሲጀምር የእንባቆም ሸክም ብሎ ነው የጀመረው እነዚህ ነገሮች አየ ፍርድ የለም ግፍ ምናምን በቃ እግዚአብሔር ደግሞ ነው የጸለያለው አይመልስም ስለዚህ ይሄ ሸክም ሆነበት የሸክመንበት ሰው እርሱ ራሱ ባለው መንፈሳዊ ጥያቄዎች ተይዞ ሸክሙን ሁሉ በራሱ ላይ ጭኖ ተሸክሞ እግዚአብሔር ላይ ያጉረመረመ ይወጣል ይገባል አይደለም የእንባቆም አይነት ሸክም የሚሸከም ብዙ ሰው አለ በዚህ ነገር ላይ ጸልያለሁ አንተ አትሰማም ይሄን ነገር ያያየህ እንዲህ ሲሆን ያያየህ መልስ አትሰጥም አይደለም እንዴ አንድ ሰው ዝም ብሎ ሲጸልይ ብታዩት አሁን በጸለየ ቁጥር እንዲህ ይሆናል አንተ ግን ዝም ትላለህ እንደዚህ እንደዚህ ጸልዬ ነበር ሸክም ተሸከመ ልትለው ነው አይደለም ራስ የተሸከምከው ሸክም ነው እግዚአብሔር ያላሸከመ ሸክም ማአት ጊዜ እንደዚህ አይነት ሸክም ተሸክም ያቃሉ በጣም ብዙ ጊዜ የት አገር ያቋረጥክ ይወርኩ አንድ በሽተኛ ምናምን ህመምተኞችን ሳይ ይሄ ነገር መዳን አለበት አሁን ያንተ ክብር ተገልጦ ሐኪሞችን ዶክተሮችን አሳፍረ ይሄ ሰው ድኖ መውጣት አለበት እንባቆምን ከአንድ እስከ 3 ሄዳችሁ ስታዩት ስለ እንባቆም ጮህት እግዚአብሔር የመለሰለት ምንም ነገር አልነበረም እንባቆም ስለ ጸለየው ጸሎት አንዲት ቃል እግዚአብሔር አልመለሰለትም ነበር የእንባቆም ራሱ ሸክም ነበር መጨረሻ ላይ ለዚህ ነው በለስም ባታፈራ በጋጣውም በጎች ባይገኙ እኔ ግን ቆማለሁ ምናምን ብሎ ያለው ራሱ ተመለሰ ምን ሲያደርግ ሸክሙን ከላዩ ላይ ሲያወርድ ራሱ የተሸከመው ሸክም ራሱ አወረደ ምን ማለት ነው እግዚአብሔር ባይመልስም ግፍና መከራም ቢበዛ አይደለም እንዴ የእግዚአብሔር መልስ ከሰማይ ባይመጣ አድሎን በምድር ላይ ቢበዛ ግድ የለም እኔ ግን ቆማለሁ ማለት ጀመረ ሸክሙን ራሱ ቀስ እያለ የተሸከማት ራሱ አወረዳት እንባቆም የሰራዊት ጌታ እግዚአብሔር ሰው ሁሉ የተሸከመውን ሸክም ያውቃል በቁጥር በስም በአይነት ሰው ሁሉ የተሸከመውን ሸክም ጌታ እግዚአብሔር ያውቃል እስራኤል እግዚአብሔር በሰጣቸው በእረፍት ቀን ያለ ልክ በስጋቸው ሸክምን እየተሸከሙ ወደ ኢየሩሳሌም እየገቡ በሰንበት ዕለት ከተማው በንግድና በተለያየ ምክንያት ሲበጠብጡ ይውሉ ነበር የሰንበትን ቀን ምን ትለው ዘንድ አስብ ትቀድሰው ዘንድ አስብ ነው ያለው ዘጸአት ምዕራፍ 20 ከግብጽ ሲወጡ የተሰጣቸው ትቀድሰው ዘንድ አስብ ሰንበት የምን ቀን ነው የረፍት ቀን ነው እነሱ ግን ሸክምን እየተሸከሙ በኢየሩሳሌም የተለያዩ በሮች መግቢያ አላቸው የተለያየ ሸክም ነው የሚያስገቡት እዛ ይገቡና ከተማውን በንግድ ሲያደርጉ ይውሉ ነበር በጥባጮች ነበሩ ለምን ሸክም ነው አትሸክሙ ይገቡት የተለያየ አይነት ንግድ ያደርጉ ነበር ኢየሩሳሌም ውስጥ በሰንበት ቀን በሰንበት ዕለት ሸክም ተሸክመ ከገባ የግድ ማወቁ አይቀርም ለምን ሸክሙ ሲከፈት ምንድነው ሸክሙ ውስጥ ያለው ነገር
አይደለም ሸክም ተሸክሞ ይገባሉ ሸክሙን ከላያቸው ላይ ያራግፋሉ ያ ሸቀጥ ይጀምራል ስለዚህ ከተማው ይታወቃል ብጥብጥ ይሆናል አልፎ ተርፎ ሸክም ቤተ መቅደስ ውስጥ ገብቶ ነበር በግ ገብቶ ነበር በሬ ገብቶ ነበር እርግብ ገብቶ ነበር ቁማርተኞች ገብቶ ነበር ገበጣ ገብቶ ነበር አይደለም እንዴ ፋንድያ ገብቶ ነበር እንዴ ቤተ መቅደስ ውስጥ መስዋዕት ዛለ እዚህ ፋንድያ የመስዋዕት ሽታና ይፋንድያ ሽታ መቼ በሰንበትለት ቤት ነው ያዙ የሚገቡት በኢየሩሳሌም በሮች ሲጀምር ምንድን ነው ያለው? የይሁዳ ነገስታት ብሎ ነበር የጀመረው። የጀመረው ከመሪው ነው ተመልከቱ። መሪው የተለያየ ነገር ሸክም ተሸክሞ ከገባ የራሱን ሸክም ይገባና ሰዎች በተሸከሙት ሸክም ላይ ጨምሮ ያራግፍባቸዋል። የተሸከሙት ሸክም ሳይንሳቸው ነገስታቱ መሪዎቹ አይደለም መሪዎቹ የራሳቸውን ኮተት ይያዙ እየገቡ ህዝብ ላይ ያራግፋሉ እነ ፈሪሳውያን እነ ሰዱቃውያን እንደዚህ ስለሚያጎብጥ ፊዚካል ስለሆነ ሸክም አይደለም እግዚአብሔር እየተናገረ ያለው ፈሪሳውያንን ያለው ይሄን ነው ለራሳቸው ባንድ ጣት መንካት ማትፈልጉትን ሸክም ሰውን ታሸክማላችሁ ያለው እንዳታስቡ 100 ኪሎ ስንዴ ይያዙ የሚገቡ እንዳይመስላችሁ ፈሪሳውያን ሰዱቃውያን እነኛ የህግ አስተማሪዎች በኢየሩሳሌም በሮች ብሎ የሚናገረው ቤተ መቅደሱን ነው እዛ እየገቡ የሚያራግፉት ሸክም ቀላል ሸክም አልነበረ ህዝብ ላይ የሚጭኑት ሸክም ቀላል ሸክም አልነበረ በሰንበት ዕለት በመክራብና በመቅደስ ቁጭ ብለው ቃል በሚሰማበት ዕለት ስለዚህ መሪው ነገስታቱ የሃይማኖት መሪው ይገባል ያን ሸክም ህዝቡ ላይ ያራግፋል ሰው ደግሞ ተጨምሮ የበራሱ ሸክም ላይ ያንን ይዞ ይወጣና ደግሞ ሌላ ሰው ላይ ያራግፋል ኢየሩሳሌም የእረፍት የሰላም የእግዚአብሔር መገኛ ስፍራ ናት በደንብ ስሙን ኢየሩሳሌም የቤተ ክርስቲያን ምሳሌ ናት ኢየሩሳሌም ሰንበት ለእግዚአብሔር እግዚአብሔር ለሰዎች የሰጠው እረፍት ነው የዚያ እረፍት ምሳሌ ነው ኢየሩሳሌምን አታውቋት በምን በሸክም እያያዛችሁ እየገባችሁ አለ ለእናንተ የማረፊያ ቀን ነውና በቀኑ እረፉበት በሰንበት ቀን በቤተ መቅደስ እረፍትን አድርጉ የእረፍት ቀን ነው እግዚአብሔር አምላክ ቀድም ብያለሁ የሰንበትን እረፍት ለእስራኤላውያን የሰጠበት ጊዜ ምን ማድረግ እንዳለባቸው ምን ማድረግ እንደሌለባቸው በደንብ ተናግሯቸው አስተምሯቸው ነበር እነሱ ግን በዚያ እሱ በሰጣቸው እረፍት ውስጥ መኖርን አልፈለጉም ለምን ምክንያቱም ያለ እረፍት መኖርን ተለማምደውታል ሸክም እየተሸከሙ በኢየሩሳሌም በሮች መግባትን ተለማምደውታል ሸክም ተሸክሞ መቅደስ ውስጥ መግባትን ተለማምደውታል ስለዚህ ነው ቅድም ሁሉም ይለመዳል ያልኩት በሰንበት ዕለት ሸክም አትሸከሙ በኢየሩሳሌም በሮች አትግቡ የእረፍት ቀናችሁ ነው አለ እነሱ ግን ተለማምደውታል ስለዚህ ለዚህ እኮ ነው ሁሉም ይለመዳል ያልኩት ተሸክመው ገቡ ምናምን አንድ ቀን ጅራፍ ይዞ ገባ የናዝሬቱ ኢየሱስ አንድ ቀን ደግሞ ከፈለገ ጅራፍ ይዞ የሚገባበት ጊዜ አለ ቤተ መቅደስ ውስጥ በመጽሐፍ ቅዱስ ተጽፏል እንቅፋትን የሚያስወግድበት አይደለም ገልባን የሚያስወግድበት የተለያዩ ቆሻሻ ፍየሉ ምናምኑ የሚያጠራበት ጊዜ ደግሞ አለ ጅራፍ ይዞ ሰተት ብሎ የሚገባበት አንድ ጊዜ አለ ይገባል ዛሬ ሳሉንም እንዴ እግዚአብሔር ቤት የፋንድያ መጣ ያሉንም ሆኗል በደንብ ከዛ ይባሰ በሬዎች አልገቡበትም እንዴ አልገቡም ፍየሎች በጎች እርግቦች አልገቡም እግዚአብሔር ቤተ መቅደስ ውስጥ አሁን ያለችው ቤተ ክርስቲያን ውስጥ ገብተዋል አንድ ቀን በጅራፍ ይገባል በሳት ጅራፍ የሚያጠራበት ጊዜ አለ የረከሰው ደጅ ይጠራል እግዚአብሔር ያጠራል በስም እንዲህ የነቀለ የሚያወጣበት ጊዜ አለ ዝም ብዬ አይደለም እናገረው እግዚአብሔር አምላክ ልጁን ሲልክ ሰው ሁሉ ወደ ረፍቱ እንዲገባ ነው በዚያ ውስጥ በረፍት ውስጥ እንዲኖር ነው ሸክሙን ሁሉ አስወግዶ ያለ ጫና በሰላም እንዲኖር ነው ኢየሱስ ክርስቶስን ለምን ላከ ሰው በሰላም እንዲኖር ነው በክርስቶስ ኢየሱስ ውስጥ በሰላምና በረፍት እንድትኖር ነው እንጂ ሸክም ተሸክመ እንድትኖር ምንድነው ታዲያ የክርስቶስ ኢየሱስን የማመን ሚስጥር ምንድነው ለምን አመንከው ለምን ተከተልከው ለምን አመንነው ለምን ደግሞ እንከተለው ምን ልዩነት አለ ያለምን የጨለማን የሰውን የስጋን አይደለም እንዴ ሸክም ተሸክመን እንድንኖር አይደለም ጌታ የጠራ ወደ እረፍቱ ነው ያለ ሸክም በነጻነት ወደ ምንኖርበት ህይወት ነው ኢየሱስ ክርስቶስ የጠራ በሰላም ታዲያ እንዴት ሁሉ ነገር ኦኬ ነው እንላለን ኢትስ ኦኬ የሚባል ነገር የለም እግዚአብሔር ከሰማይ ኢትስ ኦኬ አይልም ኢት ኢዝ ኖት ኦኬ ነው የሚለው እግዚአብሔር በእንግሊዝኛ መናገር ካስፈልገው እግዚአብሔር በእንግሊዝኛ ካለ ኢት ኢዝ ኖት ኦኬ ነው የሚለውኛ ኢትስ ኦኬ የምንለውን ነገር ሰዎችንም ኢትስ ኦኬ አንበል እንደ እግዚአብሔር ቃል እንደ እግዚአብሔር መንፈስ አይደለም እንዴት እናገር ዘንድ እንደ ቃሉ ተናገር ነው የሚለው እግዚአብሔር በሚናገርበት አይን ሆነን እንናገር እግዚአብሔር ያለው ይሄን ነው በሰንበት ቀን ሸክም አትሸከሙ ያማኞች ሰንበት መቼ ነው እኛ ሰንበት በየቀኑ በየለቱ ሰው በክርስቶስ ውስጥ እስካለ ጊዜ ድረስ በእርሱ ረፍት ውስጥ ነው ያለው ኤቭሪ ዴይ በየቀኑ
በየቀኑ በክርስቶስ ረፍት ውስጥ ነው ያለው። ረፍታችን እንዴ ቅዳሜና እሁድን ብለ ከሆነ ሰንበት ብለን የምናስበው በጣም ሞኞች ነው። ረፍታችን ዛሬ ነው። ረፍታችን ነገ ነው። ረፍታችን ከነገ ወዲያ ነው። ረፍታችን ትናንት ነበረ። በክርስቶስ ውስጥ እስካለን ድረስ በእግዚአብሔር ረፍት ውስጥ ነን ያለ ነው አይደለም? ይሄ ነው እኮ ወደ ረፍቱ የጠራችሁ አይደለ እንዴ የሚለን? ለአንድ ቀን ነው እንዴ የጠራ? ጌታን ያመንለት ሃሌሉያ ምናምን መንፈስ ቅዱስ ተሞላ ያ አይደለም ረፍት። ልብ ብላችሁ አስቡ። ሰው በህይወት ውስጥ ውጊያ የለውም ሰልፍ የለውም ምናምን የለውም አይደለም። እማወራው ስለ እሱ አይደለም እማወራው። መጽሐፍ ቅዱስ የሰው ህይወት በምድር ላይ ብርቱ ሰልፍ አይደለም ወይ ነው የሚለው? ማንም እያጨበጨበ ወደ መንግስተ ሰማያት ይሄድ የለም። ማንም እያጨበጨበ ከዚህ ዓለም ተለይቶ ወደ ክርስቶስ ይሄድ የለም። እየተወገረ እየተቀጠቀጠ ደሙ እየፈሰሰ ነው እስጢፋኖስ ሄደው፣ ሌሎችም አንገታቸው እየተቆረጠ ነው የሄዱት። ግማሹ መስቀል ላይ እየተሰቀለ እየተቀጠቀጠ ነው እየሞተ ሄደው፣ ግማሹ በመጋዝ እየተሰነጠቀ በሳት እየተቃጠሉ ነው የሄዱት። ፈተና የለም አይደለም፣ ውጊያ የለም አይደለም ያልኩት፣ ግን ሐሴትን እያደረጉ ደስ እያላቸው ነው የሄዱት። ለምን? በረፍት ውስጥ ናቸው አይደለም እንዴ? በረፍት ውስጥ ኢየሱስ ውስጥ ናቸው ያሉት። ኢየሱስ ውስጥ አየዋለሁ አለ እየተወገረ ጆሮአቸውን እንደዚህ ይዘው የሚናገሩት ቃል የሚናገረው ቃል እንኳን ጆሮአቸውን ስላሳከከ እስጢፋኖስን ሲወግሩት የእግዚአብሔር ልጅ አየዋለሁ አለ። ቁስል የሚባል የለ ምንበል ምናምን የለም። እሱ የሚያየው እሱ ረፍት ውስጥ ስለሆነ ክርስቶስ ስለሆነ ያየዋል። የዛ ሰው ይበለን እግዚአብሔር። እግዚአብሔር የክብር ሰው ያድርገን። የዛ ሰው ይበለን። የዛ ሰው ይበለን። ኢየሱስ ቆሞ የሚቀበለው ሰው ዛሬ ሾኮጋም ብለን ምናምን ከቤቶቻችሁ ሸክም ተሸክማችሁ አትውጡ አለ። ታውቃላችሁ ሰው ገና ሲነጋ ገና ሲነጋ በአይምሮና በልቡ የሚሸከመው ሸክም አለ። ገና ሲነጋ ገና ጎህ ሲቀድ ምንድን ነው መጥቶ ጭንቅላት ላይ የምትሸከመው ሸክም? ልባችን ላይ አፋችን ላይ አንደበታችን ላይ የምንሸከመው ሸክም ምንድን ነው? ተሸክመን ከቤት የምንወጣው ነገር ምንድን ነው? ሙሉ ቀን ስለ ሰው ላይ የምንጭነው ሸክም ምንድን ነው? ከቤት ሸክምን ተሸክመህ አትውጣ። ለምን? ሄደ በሌላ ላይ ታራግፈዋለህ። በሌላ ላይ ይራገፋል። በሌላው ላይ ሸክም አድርገህ ትጭነዋለህ። ሰው የማይሸከመው ሸክም። ሸክም እንደሚተላለፍ ታውቃላችሁ? ሸክም በጣም ይተላለፋል። የስጋንም ሸክም ማስተላለፍ እንችላለን። በመንፈሳዊም ነገር ሸክምን ማሸከም ማስተላለፍ ይቻላል። ከአፌ የምትወጣው አንድ ቃል ሰውን ሙሉ ቀን እንደ ብረት ከብዳ እንድትውል ማድረግ እችላለሁ። አንድ ቃል ከባድ ሸክምን መንፈሳዊ ሸክምን ሰው ላይ ጭነን አንገቱን አጉብጠን ማዋል እንችላለን። ካስፈለገ በአንድ ቃል ነው ያልኩት፣ አንድ ቃል ከሰው የምትወጣ አንድ ቃል። ስለዚህ ምን አለ? ሸክም ተሸክመህ አትውጣ ከቤትህ። ሸክምን ቤትህ ጥለው ውጣ፣ እዛው አስቀረው። ስለዚህ ከቤትህ ሸክምን ይዘህ አትውጣ፣ እዛው ይቅር። ተሸክመህ አትውጣ፣ ተሸክመህም አትዙ። ስንት ነገር ነው በቀን ውስጥ ተሸክመን የምንዞረው? ያጎበጠን ነገር ሸክም። መሸከምና ለመሸክማችን በምን ታውቁት መሰላችሁ? እራሳችንን ሀሳብ መርምሩት። ከጠዋት እስከ ማታ ድረስ ሀሳባችን የሚዞርበትንና የሚያስበውን ነገር አስቡት። ከዛ ሸክም ከሸክም ነፃ መሆናችንና ለመሆናችን ታውቁታላችሁ። እንዳልኩት ግን ሁሉም ይለመዳል፣ ሸክምም ላይመስለን ይችላል። ፈጠን ልበል፣ አሁን መድገሜ አይደለም። በኢየሩሳሌም በሮች አትግቡ። ኢየሩሳሌም የቤተ ክርስቲያን ምሳሌ ናት ብያለሁ። በቤተ ክርስቲያን ደጆች አትግቡ። ሸክም ተሸክማችሁ መጀመሪያ ከቤት ይዘህ አትውጣ፣ በኋላስ በቤተ ክርስቲያን ደጆች ይዘህ ሸክምን አትግባ። የክፋትን የኃጢአትን የቅናትን የምቀኝነትን ሸክም ተሸክመ አትግባ። ራስ ጎብጠ ሌላውን አታጉብጥ። ቅድም ብያለሁ አይደለም እንዴ እነኛ ነገስታቶች ህዝቡ ምናምን በኢየሩሳሌም ደጆች ይገባሉ፣ ሸክማቸውን ያራግፋሉ፣ ኢየሩሳሌም ትበጠበጣለች። አይደለም እንዴ ቤተ ክርስቲያን ለምን ትበጠበጣለች? ለምደ ቤተ ክርስቲያን የምትበጠበጠው ምን ይበጠብጣታል? ማን ይበጠብጣታል ብለን ብንጠይቅ የሚበጠብጣት አንድ ነገር ነው። ይኸውም ሰው ከቤቱ ይዞ ወጥቶ ወደ ቤተ ክርስቲያን የሚያስገባው ሸክም ነው። ቤተ ክርስቲያንን እየበጠበጣት ያለው አይደለም ነው? አትመልሱልኝ ከፈለጋችሁ። ሲያስብ ያደረውን ሲያስብ የዋለውን ቤተ ክርስቲያን ይዞ ይገባል፣ እዛ ላይ ያራግፋል። ሸክሙ ሲራገፍ ቤተ ክርስቲያን ይበጠበጣል። ለዚህ ነው ከቤትህ ይዘው አትውጣ እባክህን ያለው እግዚአብሔር። ሸክምን ከቤት ይዘ አትውጣ። ከዛስ ደግሞ ቢሆን እንኳን ወደ ቤተ ክርስቲያን ይዘው አትግባ። ቢቀር እኮ ይሻላል። ይሄ ሰው ሸክም ነው የሚያራግፈው እዛ ላይ ሸክሙ ሲፈታ ከዛ ውስጥ የሚወጣው ነገር ነው። ቤተ ክርስቲያን እየበጠበጠ ያለው ወደ ኢየሩሳሌም በሮች አትግቡ ሸክምን ይዛችሁ። እግዚአብሔር አምላክ የበረከት ሰው ያድርገን። ከቤትም ስንወጣ ወደ ቤተ ክርስቲያንም ስንመጣ የእስራኤል አምላክ የበረከት ሰው ያድርገን። በረከትን ይዘን እንድንወጣ ያድርገን። የበረከትን ሸክም ተሸክመን እንውጣ። ለበረከት ያድርገን፣ ለበረከት ያድርገን። ወደ እግዚአብሔር ቤት ይዘን የምንመጣው ሸክም አለ አይደለም እንዴ? አለ።
በሽታ ሊሆን ይችላል፣ የጠላት ተጽዕኖ ሊሆን ይችላል። የተለያዩ አይደለ ልንላቀቅባቸው ማንችላቸው የተለያዩ ነገሮች አሉ። እግዚአብሔር አምላክ ስለ እነሱ አይነት ሸክሞች አይደለም የሚናገረው። ስለ እነሱ አይነትማ እግዚአብሔር ያለው እናንተ ደካሞች ሸክማቸው የከበደ ወደ እኔ ኑ። አይደለም እንዴ? አላየንም? ስንት ሰው ሸክም ተሸክሞ ገብቶ ሸክሙን የእግዚአብሔር አምላክ እያንከባለለለት ነፃ እያደረገው ሲያወጣ፣ ከአጋንንት ሲፈታ፣ ከበሽታ ሲፈወሱ አላየንም? አይተናል። ስለ እሱ አይነት አይደለም የሚናገረው። ስለ እሱ አይነት ሸክም አይደለም የሚናገረው። መላቀቅ ስላልቻልንባቸው ከአቅማችን በላይ ስለሆኑ በተለይም ከጠላት ተጽዕኖ ስለሚመጡ ሸክሞች አይደለም እግዚአብሔር አምላክ እየተናገረ ያለው። ያን ጊዜም ወደ እርሱ እየመጡ ይፈወሱ ነበር ነው የሚለው። አይደለም እንዴ? ኢየሱስ በምድር ላይ በነበረ ጊዜ ይፈወሱ ነበር። አሁንም ኢየሱስ ክርስቶስ ባለበት ስፍራ ፈውስ አለ። ሰዎች እየመጡ ይፈወሳሉ። ሸክማቸው ከላያቸው ላይ ይነሳል። ሰው ግን ራሱ ይዞት የሚመጣው ሸክም አለ። ጨለማ ማስታጥቆ የሚልከው ሸክም አለ። እሱን ይዘህ ወደ ቤተ መቅደስ አትግባ፣ ከቤትም ይዘው አትውጣ። ሸክም መሆኑንም አንተም ታውቀዋለህ፣ እኔም አውቀዋለሁ። ተመልከቱ፣ ወደ መሀል ገባ ብለን ሀሳቡን ስናጠቃልና ስንመለከት በሰንበት ቀን አለ። ተመልከቱ፣ አሁን እያሰርን ነው የምንመጣው። በሰንበት ቀን በዚች ከተማ በሮች ሸክምን ባታስገቡ፣ በኢየሩሳሌም በሮች ውስጥ ሸክምን ባታስገቡ፣ የሰንበትን ቀን ብትቀድሱ፣ ስራም ሁሉ ባትሰሩ፣ ከዛስ ምን ይሆናል? ነገስታቶችና መሳፍንቶች በፈረስ ላይ እየተቀመጡ በበሩ የሚገቡ በዳዊት ዙፋን ላይ የሚቀመጡ ይገባሉ። ሸክም ካልገባ፣ ኮተት ካልገባ ምን ይገባል? ነገስታቶችና መሳፍንቶች በበሮቿ በምን ላይ ነው የሚገቡት? በፈረስ ላይ ሆነው ይገባሉ። ከዛስ በዳዊት ዙፋን ላይ ይቀመጣሉ አለ። ምን ማለት ነው? ጌታን የሚፈሩ ትክክለኛን የእግዚአብሔርን ነገር የሚናገሩና የሚያስተምሩ ይገባሉ። ንጉሥ ይገባባታል አለ። እግዚአብሔርን የሚፈራ ይገባባታል አለ። ኮተት አይደለም የሚገባባት። በኢየሩሳሌም ደጆች ቅድም እንዳልኩት በዛሬዎቹ ኢየሩሳሌም ደጆች የሚገባው ኮተት እየገባ ነው። መዓት ኮተት ይገባል። እርኩሱን ከቅዱሱ የማይለይ ይገባባታል። ማን ነው ዙፋን ላይ የተቀመጠው? እከሌ እንትና ነው፣ ነቢይ እከሌ ነው፣ ፓስተር እከሌ ነው፣ ሐዋርያ እከሌ ነው የተቀመጠው ይላል። የተዋረደ የተጣለ ርካሽ የሆነ ነገር ሳይሆን በዳዊት ዙፋን ላይ የሚቀመጥ ንጉሥ ይገባባታል አለ። የክብር ንጉሥ ይገባል። ማን ነው የክብር ንጉሥ? የናዝሬቱ ኢየሱስ ይገባባታል። በዙፋን ላይ ቤተ ክርስቲያን መካከለኛ ላይ መሆን ያለበት ኢየሱስ ክርስቶስ ነው እንጂ አቶ እከሌ አይደለም። ነቢይ እከሌ ወይ ፓስተር እከሌ መሆን የለበትም። አይደለም እንዴ? መቼ ነው ኢየሱስ ክርስቶስ ገብቶ ዙፋኑ ላይ ቤተ ክርስቲያን ዙፋን ላይ የሚቀመጠው? ኮተትህን ተሸክመ በኢየሩሳሌም በሮች ይዘህ ካልገባ ብያለሁ። የዛሬቱ ኢየሩሳሌም ሰው ብቻ ነው የሞላባት፣ የዛሬቱ ቤተ ክርስቲያን ማለት ነው። አይደለም እንዴ? ለምን? ኮተት እየያዘች ስለገባች ንጉሥ መግቢያ አጥቷል። አይደለም እንዴ? በዳዊት ዙፋን ላይ የሚቀመጠው ንጉሥ አይደለም መግቢያ አጥቷል። ለምን? ኮተቶች ገብተው ጥቅጥቅ አድርገውበታል። መግቢያ አልቻለም። ሸክም ገብቶባታል። ስለዚህ ሸክም ይገባል፣ እዛ ይፈነዳል፣ እዛው ያፈነዳል። እየፈነዳ ያፈነዳል ሸክም። ለበረከት የሆነውና ለበረከት ያልሆነውን ነገር እየለየን እኔ ሸክምን ይዘህ ከገባህ እንዲህ ይላል። ሸክም ይዛችሁ እንዳትገቡ፣ ከቤት ይዘህ እንዳትወጣ፣ በኢየሩሳሌም ደጆች ይዘህ እንዳትገባ ብዬ ተናግሬ ያለው አለ። አሁንም እግዚአብሔር ይሄንን ለኤርሚያስ ነው እየተናገረ ያለው። ሸክምን ይዛችሁ ከገባችሁስ እንዲህ ይላል ቃሉ፣ በሰንበት ቀን ሸክምን ተሸክማችሁ በኢየሩሳሌም በሮች እንዳትገቡ፣ የነገርኳችሁንም ባትሰሙኝ በበሮቿ ላይ እሳትን አነዳለሁ፣ የኢየሩሳሌምንም አዳራሾች ትበላለች፣ እሳቷም አትጠፋም አለ። እሳቱም አይጠፋም። ስለምን እሳት ነው እግዚአብሔር እየተናገረ ያለው? ስለምን እሳት ነው እግዚአብሔር እየተናገረ ያለው? ኮተትና ሸክም እየተሸከምክ በኢየሩሳሌም በሮች አይደለም እንዴ ስትገባ ያስገባቸው ኮተቶች እና ሸክሞች ራሳቸው መንደድ ይጀምራሉ። ተሸክመን የገባኑ ኮተት እርስ በርሱ እየተጋጨ ወደ ምንነት ይለወጣል? ወደ እሳትነት ይለወጣል። ከዛ እሳቱ አይጠፋም፣ እሳቱ አይጠፋም። ለዚህ ነው በየመቅደሱ በየእግዚአብሔር ቤት ደጆች ውስጥ እሳቱ እየነደደ እሳቱ አልጠፋ ያለው። ያልጠፉ እሳቶች አሉ በየስፍራው በየቦታው ነው ያልኩት። የመጽሐፍ ቅዱስን ታሪክ ዞር ብለን ብንመረምር ታውቃላችሁ ሁላችሁም፣ እስራኤላውያን እግዚአብሔር ያላቸውን ቃል ይሄንን ቃል ሳይታዘዙ በመቅረታቸው ምን ሆነ? ሸክም በኢየሩሳሌም ደጆች በመቅደሶቿም እያያዙ ከመግባታቸው የተነሳ እግዚአብሔር ያለው በኢየሩሳሌምም በቤተ መቅደሷም ላይ ተፈጻሚ ሆኗል። ምንድን ነው ያለው? በደጆቿ ላይ እሳትን እለኩሳለሁ፣ እሳቱም አይጠፋም አይደለም ያለው? ያ ነገር ሆኗል። የማይጠፋ እሳት በደጆቿ ላይ እግዚአብሔር ለኩሶ ነበረ። ያኔ ባቢሎናውያን የለኮሱት እሳት እስከ ዛሬ ድረስ አልጠፋ ብሏል። አይደለም እንዴ? ያን ጊዜ እግዚአብሔር ተናገረ። በተለይ የሰለሞን መቅደስ የነበረበት ጊዜ ካህናቱ
አይደለም እንዴ? ያንን ኮተት፣ ያንን ቆሻሻ፣ ያንን ሸክም፣ የዓለም ሸክም፣ ዓለማውያን በዓለም የሚሰራውን አይነት ኃጢአት መቅደስ ውስጥ እያዙ ይገቡ ነበር። እግዚአብሔር በየማለዳው መልእክተኞችን ይልክ ነበር ይላል። ተመለሱ፣ ንስሐ ግቡ ይል ነበር። እምቢ አሉ፣ እምቢ አሉ፣ እምቢ አሉ። አንድ ቀን እሳት ለኮሰ፣ የማይጠፋ እሳት ሲልክ፣ ከየት እሳቱ መጣ? ከባቢሎን። ግባ አለ። መቅደስ ውስጥ ገቡ። ከካህኑ ጀመሩ። ቤተ መቅደሱ ነደደ። ኢየሩሳሌም ቅጥር ነደደ። እሳቱ ነደደ ነደደ ነደደ። እስካሁን ይነዳል። ሶርያውያኖች ያነዳሉ፣ ፋርስ ያነዳል፣ ፍልስጤማውያን ያነዳሉ፣ አረባውያን በሙሉ እስራኤል ላይ እሳትን ያነዳሉ። ያኔ የተለኮሰ እሳት እስካሁን ይነዳል። ምክንያቱ ምንድን ነው? እግዚአብሔር ተናግሯል፣ ሸክምን ይዘህ እንዳትገባ ብሎ ነበረ። ለዚህ ሁሉ ጠንቅ ዋና ምክንያት የነበረው የሰለሞን መቅደስ መመታት ነበረ። እግዚአብሔር ለምን ብትሉ ታቦቱ ተሰረቀ ወይ ተቃጠለ፣ እግዚአብሔር በዛ የለም። የመስዋዕት ስርዓት ቆመ፣ አለቀ፣ ሁሉ ነገር ተፈጸመ፣ እስራኤል ባዶ ሆነ። ኢየሱስ ክርስቶስ እስከመጣ ጊዜ ድረስ መቅደስ የለም። መቅደስ ከሌለ እግዚአብሔር የለም። ስለዚህ መቅደሳችንን እንጠብቅ። መቅደስ ውስጥ የሚገባና የሚወጣውን ነገር ቼክ እናድርግ። ራሳችን መቅደስ ውስጥ ማለት ነው። እዚህ መቅደስ ውስጥ ሸክምን አትሸከም። ጠላት ያሸከመ ሸክም ካለ አንተ ደካማ ነህ። የጠላትን ሸክም በራስ ማውረድ አትችልም። ወደ ኢየሱስ ና፣ ኢየሱስ ጋር እንምጣና ኢየሱስ ክርስቶስ ሸክማችንን ከላያችን ላይ ያሳርፍልን፣ ያውርድልን። ለምን ሸክም ተሸክመን እንኖራለን? ወደ ክርስቶስ ኢየሱስ እንምጣ። የእርሱ ፈቃድ አይደለም በነፃነት ልንኖር? ክርስቶስ ነፃ አወጣል። ከፍላጎታችን ውጭ የተሸከምኑ ሸክም ካለ ነው ያልኩት። ዓለምና የዓለም ሲስተም ያሸከመን ሸክም ካለ ከዓለም ተጽዕኖ በታች አንሁን። ለምንድን ነው ዓለም ኮተቷን እኛ ላይ የምትጭነው? ለምን ለምን ታሸክመናለች? ለምን ታስገድደናለች? እምቢ ማለት አንድ ሸክምን ከላያችን ላይ የማራገፊያ መንገድ ነው። እምቢ እምቢ ማለት ራሳችን የምንችለው ማራገፍ የምንችለውን ሸክም ከላያችን ላይ እናራግፍ። ምን ብለን? እምቢ ብለን። ሰዎች እስከ መቼ የራሳቸውን ቆሻሻ ሸክም አንተ ላይ ሲጭኑ ይኖራሉ? ለምንድን ነው የሰውን ሸክም የምንሸከመው? እንደነሱ እንድንኖር ለምን ያስገድዱናል? ለምን እንደነሱ እንኖራለን? ለምን? እስከ መቼ ነው ያልኩት? በሌላ ሰው አይምሮ እስከ መቼ እኖራለሁ? እኔ ሸክም ነው። አንተን ሲፈጥርህ እግዚአብሔር አንተ ነህ። አንቺን ሲፈጥርሽ አንቺ ነሽ። የራስ አይምሮ፣ የራስ ማንነት፣ የራስ መብት ያለን አድርጎ ነው እግዚአብሔር የፈጠረን። ለምን ለምን የሌላው ተጽዕኖ ጭንቅላቴ ላይ ተጭኖ ለምንድን ነው እንደ ሰው የምኖረው? ሌላው ሰው ለምን ያኖረኛል? ተጽዕኖ ይጫናል። የእግዚአብሔር ፈቃድ ነው ወይ? አይደለም። በጥሩ ቅዱስና ንጹህ በሆነ መንፈሳዊ ሞራል የምንኖር ከሆነ በዓለም ሞራል አይደለም ያልኩት፣ በስጋዊ ሞራል አይደለም ያልኩት፣ ቅዱስና ንጹህ በሆነ በእግዚአብሔር መንፈሳዊ ሞራል የምንኖር ከሆነ የትኛውም ቆሻሻ እየመጣኛ ላይ ሊራገፍ አይችልም። ለዚህ ሁሉ መፍትሄው አንድ ነገር ነው። ጌታ እግዚአብሔር ያለው ምንድን ነው? የተለየ መላ የለም። ምንም ያለውም የተለየም ነገር አይደለም ያለው። ሸክምን አትሸክም። ለምን ይሸከማለሁ ትላለህ? አይ ጥሩ ነው ለምን ትላለህ? ለምን ትከራከራለህ? ስለ ሸክም ሸክም የሆነው ነገር ሸክም አይደለም እያልክ ለምን ትከራከራለህ? ሸክም ነው ካለ እግዚአብሔር ሸክም ነው። ሸክም ከሆነ አትሸከመው። ግዴታ ነው እንዴ ከሸክም ጋር መኖር? ዕብራውያን 12:12 ላይ ምንድን ነው ያለው? እኛ ደግሞ ሸክምን ሁሉ ፈጥሞ የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። ሁለት ነገር ነው ያለው፣ ሸክምንና ፈጥሮ የሚከበንን ኃጢአት አስወግደን ነው የሚለው። በአዲስ ኪዳን አስወግደን ምን ብለ? እምቢ ብለ ሸሽተ ከላይ ላይ ጥለ የእምነታችን ራስና ፈጻሚ የሆነውን ኢየሱስን ተመልክተን አይደለም እንዴ ሩጫችንን በትዕግስት እንሩጥ። ትዕግስት ያስፈልገዋል። መሮጥ ያስፈልጋል። ፍጻሜ አለ። ወደ ፍጻሜ ለመድረስ ከኢየሱስ ክርስቶስ ጀርባ መሮጥ ያስፈልጋል። መጀመሪያ ግን ምን ያስፈልጋል? ኃጢአትንና ሸክምን ከላይ ላይ ማስወገድ ያስፈልጋል ያስፈልጋል። ካልሆነስ መንፈሳዊ ነገር እንደ ተረት እየተረት ነው የምንኖረው። ተረት ነው የሚሆንብን። ጌታ ኢየሱስ ስሙ የተባረከ ይሁን።